ዛሬ ስለ ጉዞ ጠቅለል ያለ መረጃ ለሰጣችሁ እፈልጋለሁ። ምክንያቱም ጓደኛዬ በጣም ስተት ስለሰራች እናንተም ስተት እንዳሰሩ ስለምፈልግ ጠቅለል ያለ ስለ ጉዞ መረጃ ዘው ከኤርፖርት ሁኜ ነው እንግዲህ ከማንኛውም ዓለም ወደ ኢትዮጵያ የምትገቡ ኢትዮጵያውያን ስለ ጉዞ አስፈላጊ መረጃ፣ ምክንያቱም በየጊዜው ህጉ ስለሚቀያየር እናንተም ጉድ እንዳትሰሩ ወይም ደግሞ ያሰባችሁት እንዳላሰባችሁት እንዳይሆን መሰላክል እንዳይሆንባችሁ መረጃዎችን ልነግራችሁ ነውና ሁላችሁም ከልባችሁ አዳምጡኝ። ነገር ግን መጀመሪያ ማኪያቶን ከጠጣ በኋላ ነው የማወራችሁ። እሺ፣ ጤና ይስጥልን። እንዴት ናችሁ? ውድ የሳባ ዩቲዩብ ቤተሰቦች እንዴት ናቸው? አለን፣ እግዚአብሔር ይመስገን ደህና ነን። ፍላይት ከአዲስ አበባ ወደ ባህር ዳር እግዚአብሔር ይመስገን ሁሉንም አስረክቤ ጨርሼ ወደ ባህር ዳር እየተመለስኩ ነው እና ገና ነው ሰዓት እና ለምን እዚህ ማኪያቶ አልጠጣም ብዬ ቁጭ አልኩ እዚህ ማለት ነው። እና እንዴት ናቸው? እኛ አለን እግዚአብሔር ይመስገን። እንዴት ነው ስራ ህይወት ጤና ሁሉም ሰላም? አለን። ምነው ጠፋሽ ሳባ? ምነው ጠፋሽ አላችሁኝ። ያው ትንሽ ቢዚ ስለሆንኩ ነው የጠፋሁት። ሶሪ እጠይቃለሁ። ቅርታ። ያው ትንሽ ቢዚ ስለሆንኩ ነው የጠፋሁት። እኔ በነገራችሁ ላይ የዘናክ ትኩስ ነገር አልወድም፣ ሻይም ቡና ምናምን። ግን የተሻለ ነገር ትንሽ የተሻለ ነገር እሱ ስለሆነ ይሻለኛል ከሌላው። ቡና ነው፣ ውሃ ብጠጣ ነው የሚሻለኝ። ውሃ ብጠጣ ነው የሚሻለኝ። ውሃ ብጠጣ ነው የሚሻለኝ። ውሃዬን ብጠጣ ነው የሚሻለኝ። እንግዲህ ትኩስ ነገር አይመቸኝም። እስኪ እሺ፣ ለማንኛውም እንግዲህ ምንም ነገር የሚጣፍጥ ነገር እስኪ ስኳሩን እናብዛበት ከጣፈጥን ማለት ነው። ክራንድ ይዛጃቶ በኢትዮጵያ አየር መንገድ የበረራ መስመር ቁጥር 220 ወደ ድሬዳዋ የምትሄዱ መንገደኞች በበር ቁጥር ቢያንስ ተሳፈሩ በትናንት አይካለን የክራውን አይን የሸቦ ማይልስ ፕላቲኒየም የሸቦ ማይልስ ወርቅ አባላት እና የስተርላይንስ ወርቅ አባል መንገደኞች በማንኛውም ጊዜ በቅድሚያ መሳፈር እንደምችሉ በትህትና እንገልጻለን። ህጻናት ያዛችሁ ቤተሰቦች እና አዛውንቶች አሁን ተሳፈሩ ስንል በትህትና እንጠይቃለን። ሌዲስ ኤንድ ጀንትልማን ሃቭ ዮር አቴንሽን ፕሊዝ ተሳፈሩ። ፍላይት ነምበር 220 ዴስቲኔሽን ድሬዳዋ ፕሊዝ ፎስተር ጌት ነምበር ቢ1 ክራውን አይን ሸቦ ማይልስ ፕላቲኒየም ሸቦ ማይልስ ኮል ዘንድ ስተርላይንስ ኮል ሜምበር ፓሴንጀር ካምቦርኔተ ፓሴንጀር ዊዝ ስሞል ችልድረን አስመላሰል ድርሳር ክስፖር ነው። ወደ ድሬዳዋ የምትሄዱ መንገደኞች በበር ቁጥር ቢ1 እንድትሳፈሩ በትህትና እንጠይቃለን። ጠጥቼ አላውቅም በነገራችን ላይ። ከዛ ዝም ብዬ ሲያስከ ዝም ብለህ ጠቆር ያለማኪ ወይ ነጣ ያለማኪያቶ ምለሆን ቡና ያው ቡና ብ ክብራትና ኩራን በአካቸውን አንድ ዛት ያምቱ። ወደ ድሬዳዋ የምትሄዱ መንገደኞች በበር ቁጥር ቢ1 እንድትሳፈሩ በትህትና እንጠይቃለን። ክብራት እና ኩራን ባካችሁን አንድ ጊዜ ደብቶ በኢትዮጵያ አየር መንገድ የበረራ መስመር ቁጥር 146 ወደ ባህር ዳር የምትሄዱ መንገደኞች በበር ቁጥር ቢ4 እንድትሳፈሩ በትህትና እንጠይቃለን። የባህር ዳር መንገደኞች በበር ቁጥር ቢ4 እንድትሳፈሩ በትህትና እንጠይቃለን። የክራውን አይን የሸቦ ማይልስ ፕላቲኒየም የሸቦ ማይልስ ወርቅ አባላት እና የስተርላይንስ ወርቅ አባል መንገደኞች በማንኛውም ጊዜ በቅድሚያ መሳፈር እንደምችሉ በትህትና እንገልጻለን። ህጻናት የያዛችሁ ቤተሰቦች እና አዛውንቶች አሁን ተሳፈሩ ስንል በትህትና እንጠይቃለን። ቡና ጠጥቼ ወይኔ ልብሴ ወይኔ ልብሴ ወይኔ ልብሴ ይሄኔ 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 ሶፍት ነገር ይኖራል። ወይኔ ጉዴ! እዩት ልብሴ እንዴ! እዩት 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 እዩት! እንዴት እንደተፋብኝ ይታያል፣ ይታያል እንዴት እንደፈሰሰ። እጭ ምን እንደበቀረብኝ! አይ ወይኔ! ወሄና ዝጅ ውሃ ዝጅ ብሎ ምን ነበረበት በመድኃኒዓለም
ውሃ ዝዤ ቢሆን ይሻለኝ ነበር። ትክክል አልሰራው። እያት ኤርፖርት ውስጥ ስለሆነ ይች ማኪያቶ 40 ብር ነች። ይች ማኪያቶ ማለት ለዞ ማልጠጣወጥ ነው 40 ብር። የኢትዮጵያ ውድነት የኑሮ ውድነት እንግዲህ ከዚህ ይጀምራል። 40 ብር እችን 40 ብርማ መያዝ አለብኝ። አይ ወይኔ ጠጥቼ አልጠጣ ልብሴ ና በላሽቼ ልገባ ነው። ይልቅ ማታ ስለምገባ ምንም ማለት አይደለም። ቡና እየሸሰት ልሄድ ነው። ማልወደው ነገር አይ ስማ፣ ደግሞ ዛሬ ለምን እንዴት ሶፍት እንዳላስኩ ገረመኝ። ለነገሩ ጉንፋን ስለምንሆን እየጨረስ ነው። ፓኬቱ ለአምስት ቀን አይበቃንም። ጉንፋን ከያዘ ቡና እየሸተትኩ ልሄድ ነው ማለት ነው። እንግዲህ የቡና ውቃቢ ያለበሰው ውሃ በላይ ማንኛውም የእኔ ሰዓት ገና ነው። ቼኪንግ 11 ሰዓት ላይ ቼኪንግ ነው። ገና ግማሽ ሰዓት አለኝ ማለት ነው። ሶ በጣም አሪፍ ሰዓት አለኝ። በነገራችን ላይ ለዳዊት ትልቅ ሰርፕራይዝ ይዤለታለሁ። ትልቅ ሌላ ሀገር የተላከ እሱ በጣም አስፈላጊና የሚፈልገውን ነገር ይዤለታለሁ፣ ግን አላሳየውም። ዛሬ አላመጣሁትም ማለት እሱ አያውቅም። እስከ ዛሬ እኔ ድንገት ሰርፕራይዝ ላደረገው ነው። ለምን እንደሆነ ታውቃላችሁ? በጣም ፕሮፌሽናል እጅግ በጣም ጎበዝና ታታሪ እንትን ሆኗል፣ ሰፊታ ሆኗል። በጣም ጎበዝ ነው። እኔ ደግሞ እንዲበረታታም ስለምፈልግ ትልቅ ነገር ለሱ ማድረግ ስለምፈልግ ትልቅ ነገር አስመጥቼለታለሁ። ከውጭ ነው ያስመጣውለት እና ከዚህ የበለጠ ደግሞ ይሄንን ነገር ስሰጠው ደግሞ የበለጠ ጎበዝና ጠንካራ እንደሚሆን አይ አም ሹር 100% እርግጠኛ ነኝ። እና ሕፃንም ስለሆነ ገና ልጅም ስለሆነ የሆነ ነገር ስታረግለት የበለጠ ደስ እያለውና እየወደደው ስለሚሄድ ያንን ለማድረግ አስቤያለሁ፣ ይዤለታለሁ። ግን መቼ ነው የምሰጠው የሚለውን እዛው ስራ ቦታው ነው ሰርፕራይዝ የማደርገው። እና ምን ይመስላችኋል ይሄ ትልቅ ሰርፕራይዝ ምን ይመስላችኋል እናንተ ስታስቡት? መሲ ደግሞ በጣም ጎበዝ ስትሆን ደግሞ ለእሷም ደግሞ ሰርፕራይዝ ይኖራታል። ግን አሁን የመጀመሪያው የዳዊት ነው። መጀመሪያ ለዳዊት ነው ሰርፕራይዝ የሚደረገው፣ ምክንያቱም ቀድሞ የጨረሰ እሱ ነው። እሷ በህመም ምክንያት ብዙ ነገሮችን ሉዝ አድርጋለች፣ ብዙ ቀናትን ሉዝ አድርጋለች። እሱ ግን እግዚአብሔር ይመስገን ያው በተሰጠው ጊዜ የግዴታውን ተወጥቷል። መሲም እጅግ በጣም ጠንካራና ጎበዝ ነች። ግን ደግሞ እሷ ትንሽ ትቆያለች። ከጨረሰች በኋላ ደግሞ እሷም ትልቅ ሰርፕራይዝ ትደረጋለች ማለት ነው። እና እንግዲህ ይህንን ይመስላል። ሌላው ስለ ትኬት ስለምናምን ከውጭ የምትመጡ ልጆች ወይም ደግሞ ከኢትዮጵያ ውስጥ ወደ ኢትዮጵያ ውስጥ መጓጓዝ ለምትፈልጉ ሰዎች ዲስካውንት አለ እና ዲስካውንት ለምሳሌ አሁን እራሳችሁ ላይ ስትቆርጡ እናንተ ትኬት ኦፊስ ሄዳችሁ ስትቆርጡ የ200 190 ብር ምናምን ልዩነት አለው። ግን እንዴት ትንሽ ቀነስ ባለ መቁረጥ እንደምትችሉ የምነግራችሁ ይሆናል። አስፈላጊ ከሆነ አስፈላጊ ነው፣ እኔ አስፈላጊ ነው ብዬ አስባለሁ እና ይጠቅመናል። ስለ ኤርፖርት፣ ስለ ብር ሆነ ሌላው ስለ ብር ስለተለያዩ ለምሳሌ እናንተ ከውጭ ስትመጡ እጅግ በጣም ብዙ መጠንቀቅና ማድረግ ያለባችሁ ነገሮች አሉ። እንደኔ ጓደኛ ጉድ እንዳትሰሩ ማለት ነው። እሷ የእኛን እቃ ሁላ ጥለው ነው የመጣችው። አንድ አመት ሙሉ ስጠብቀው የነበረውን እቃ ነው እሷ ትተው የመጣች። ምንም ማድረግ አትችልም፣ ከአቅሟ በላይ ነው። ምክንያቱም ማሳለፍ የሚቻለው የተባለችውን ኪሎ ነው። 40 ኪሎ በፊት 23 46 ኪሎ ነበር የሚፈቀደው፣ አሁን ግን አይቻልም። የሚቻለው 20 ኪሎ 40 ኪሎ እና በእጃችሁ 7 ኪሎ አጠቃላይ 47 ኪሎ ብቻ ነው መያዝ የሚቻለው እና ከዛ የበለጠ ከፍ ካለ ግን በኢትዮጵያ ስንት ብር እንደምትከፍት ታውቃላችሁ? እዛው በእናንተ ሀገር እኔ በኢትዮጵያ ልምታላችሁ ማለት ነው። በኢትዮጵያ 7 ሲባዛ ለአንድ ኪሎ 1500 ብር ትከፍላላችሁ። ለአንድ ኪሎ በኢትዮጵያ 1500 ብር ትከፍላላችሁ ከኪሎችሁ ከመጣ ለምሳሌ በኩዌት ብር ስናስበው
7 ዲናር ትከፍላላችሁ። 1 ኪሎ ከኪሎአችሁ በላይ 1 ኪሎ ራሱ ትርፍ ካመጣችሁ ማለት ነው። 10 ኪሎ ቢኖር ከ10000 በላይ ነው የሚሄዱ ለማይረባ ኮተት ሰለባጅ ልብስ ማለት ነው። የተምር ወተት የቅብርጥሲ ምጥርዝናን እናንተ ህፃናቶች ናችሁ እንዴ ወተት ዛችሁ ምትገቡ? እና ጓደኛዬ 35 ኪሎ ሆነና የኛ ቃጋ አጅሪት ከዛ በኋላ ትርሰውም እንደው እንዴት እንደሆነ አላቅም። ሻምፖዋን ኮንዲሽነሯን ተምሯን ምንድነው ይባል ደሞ ወተቷን ታደርግና ስንት ይመጣል 100 ኪሎ ሆኖ ቁጭ እዛ ያንን ስትቆሳያችን እዛ ያንን ብድጋር ገስታውንም ኪሎሽ ቀንሽ አሁንም ስትቦጭ አሁንም ቀንሽ አሁንም ቀንሽ አሁን ቀንሽ ይላል። በጣም ብዙ ልብስ አስቀነሷት። እኔ ራሱ 14 ኪሎ ወደዚህ የሚመጣ ነገር ነበረኝ አልባሳት ከሸን ከኦንላይን ኦርደር አድርጌ እሷ እንድታመጣልኝ ማለት ነው። ወይም ደግሞ የዛሬ ዓመት እኔ ልገባ ስል ኦርደር አድርጌ እኔ ልገባ እኔ ከገባ በኋላ በሶስት ቀኑ ነው የገባልኝ እኔ ልብስና ለጓደኛ አንቺ አምጪልኝ እኔ ትብብሮ ትኬት መሰረዝ አልችልም ብዬ ነው ኢትዮጵያ ገባው። አንድ አመት ሙሉ ስጠብቅ ነበረ፣ ግን ሁሉም እንዳሰብነው አይሆንም። እና አሁን ደግሞ እግዚአብሔር እቀይ እንዲመጣልኝ እኔ ጸሎት ነው የማደርገው። ለምን ሌላ ሰው ደግሞ ሌላ ሰው ከሴቲዋ ተቀብሎ ለእኛ እንዲልክልን እንግዲህ መንገዶችን እያመቻቸነ ነው። ግን ከዚህ ሁሉ ነገር መጀመሪያ አስመዝኑ። ካርጎ ሰው ካርጎ ልካለች፣ 7 ኪሎ ካርጎ ልካ ካስመዘነች በኋላ ይሄንን ብቻ ነው መያዝ የምትችይ እየተባለች ምን እንደለስ እንደረጋት አላውቅም። ሌሎችን ጭምር ጭምር አድርጋ ከዛ በላይ ሆኖ ሌሎችን እቃዎች ጥና እንድትመጣ ተገደደች። እና እጅግ በጣም ብዙ መጠቀቅና ማድረግ ያለባችሁ ነገሮች አሉ። አሁን ጊዜ ስለሌለ ነው እንጂ በሰፊው ስለ ከኢትዮጵያ ከየትኛውም ዓለም ወደ ኢትዮጵያ ስትገቡ ምን ያክል ኪሎ እንደሚፈቀድ በየጊዜውም ስለሚቀያየሩ የተወሰኑ ነገሮችና ፍተሻ አለ ወይ ስልክስ ምን ያክል ነው የተለያዩ ነገሮች ኢንፎርሜሽን የምትፈልጉ ከሆነ እያንዳንዱን ዲቴል ባይ ዲቴል የምነግራችሁ ይሆናል። እና ኮሜንት ላይ ያስቀምጡልኝ፣ ከፈለጋችሁ ኮሜንት ላይ ጻፉልኝ፣ እኔ ደግሞ አንድ በአንድ የምነግራችሁ ይሆናል ማለት ነው። ስለዚህ ሰላማችሁ ብዝት ይበልልኝ። እኔም ወደ አገሬ ልሄድ ነው። እንዲህ የዚህ ቁጭ ብዬ እያወራሁ እኮ መሸ፣ ግን ገና ነው ሰዓት 11 ሰዓት ነው ቼክ ኢን የተባልኩት። ኦልሬዲ 16 ሰዓት ከ45 ማለት ኦሆ እናቴ፣ በዚህኛው ይሄ 24 ሰዓት የሚቆጠረው ነገር ግራ ነው የሚገባው አይደል? 11 ሰዓት ተኩል ተነስቼ 12 ሰዓት ተኩል ነው የምገባው እዛ ማለት ነው። ስለዚህ አሁን ገና ነው ሰዓት ገናውን 11 ሰዓት አልሆነም ራሱ ማለት ነው። 11 ሰዓት ሊሆን ወይም ደግሞ 5 ሰዓት ሊሆን 40 ደቂቃ 20 ደቂቃ ይቀራል። ስለዚህ ገና ነኝ፣ ግን ወደዛው ልሄድ ወደዛው ልሄድ። እሺ፣ ለማንኛውም ሰላማችሁ ብዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ስለ ጉዞ መረጃ ከፈለጋችሁ ስለ ጉዞ ዲቴል ባይ ዲቴል የምነግራችሁና የማስረዳችሁ ይሆናል። ጉድ እንዳትሰሩ ወይም ደግሞ እንደ ጓደኛዬ እሷ እኮ ግራ ተጋብታ ውስ ብላ ነው የመጣችሁ። በቃ ያሰበችው ስራ ተሳካላትና እንደሷ እንዳትሆኑና ቅድመ ዝግጅት እንድታደርጉ አስፈላጊውን መረጃ ከፈለጋችሁ ኮሜንት ላይ ጻፉልኝና እቤት ጭል ባል እቤት ቁጭ ብዬ በስነ ስርዓት እያንዳንዶችን መረጃዎችን በጽሁፍ አስፍሬ እያንዳንዱ ዲቴል ባይ ዲቴል የምነግራችሁ ይሆናል። ቻው፣ ሰላማችሁ ብዝት ይበልልኝ። ልክፈልና ልሄድ። አሁን አይሻልም? አይሻልም? ቆይ በዛው ይዘህ ሂድ። አይ እኔ ብዙም አልጠጣም። በእርግጥ በቃ ዋጉ ድረስ ብዬ ነው። ትኩስ ነገር አልወድም። ሰላም። ወደኋላ የቀሩ የባህር ዳር መንገደኛ በበር ቁጥር የአራት እንዲሳፈሩ በትና ጠይቃለን። ክብራትና ፍራን ባካቸው አትገደብቱ። በኢትዮጵያ አየር መንገድ የብረ መስመር ቁጥር 1 4 6 1 4 6 ወደ ባህር ዳር የምትሄዱ መንገደኞች፣ ወደ ኋላ የቀራችሁ የባህር ዳር መንገደኞች በበር ቁጥር ቢ4 እንድትሳፈሩበት እናጠይቃለን። ሌዲስ ኤንድ ጀንትልማን አብራቴሽን ፕሊዝ ኦል ሪሜኒንግ ፓሴንጀር ቱ ባህር ዳር ኦል ሪሜኒንግ ፓሴንጀር ቱ ባህር ዳር ፕሊዝ ወሰሩ ጌት ነበር ቢፎር። ኦኬ ኦኬ፣ ሰማን ሰማን፣ እናመሰግናለን። ልንሳፈር ነው እንዴ? ተረጋጉ ተረጋጉ፣ ልንሳፈር ነው። ደግሞ ትኬት መቁረጥ ያለባችሁ ኦንላይን ነው። ውጭ ሀገር መሆናችሁ ሀገር ውስጥ መሆናችሁ በጣም ነው የሚቀንስላችሁ። አሁን እኔ በኦንላይን ነው የምቆርጠው። አሁን ልሄድ ነው። አዎ ትኬት እኔ ቆርጥ ለነበር ብትነግረኝ አይኖረው።
ትኬት አልቆረጥኩም እንጂ አብሬ ሼር ነበር አላለ። ምን ታደርግልኛለህ? አብረኝ ሄደህ አይደል አባቴ? ምን ትሰራልኛለህ? ምን ታደርግልኛለህ?